Number two, today we'll talk about the new curriculum. Point that we'll deal is what derived physical quantities. We have seen so far fundamental physical quantities. But we don't know how to move them. Derived physical quantities. Derived physical quantities. Derived physical quantities and their units. Derived physical quantities. Physical quantities which depend on one or more fundamental quantities for their measurement are called derived quantities. Derived mark kaya na gita ginyo mara. Nazi mida babahari acho, katta lektam na ginyo acho adilum no. Bata galabito shunum na ginyo acho. Kazi lektam babam na ginyo acho tamar kuzan, kalkuli hadar gamun na ginyo acho kono. They are known as derived physical quantities. They are depend on what? Fundamental quantities of and the quantities as much mun balabiyachu neber do you remember base quantities bilen taracho bezochu base quantities la tamarkuzen yemnaagenyacho nacho malano calculate argi yemnaagenyacho nacho malano so examples of derived physical quantities mara maneza speed lemsali speed andu no eh area sifat speed ya and fitnat malat no yetegwazo kilometer less as nakafs no as speed bilen tarwal ezi as area sifat ya ndakabi sala kifalachino ichlal yeminta kifalachino ichlal yememal kifalachino ichlal yesalonachino ichlal ya demo sifat mikashafno area sifat as area bilen tarwal volume mat yizet malat betle fetash malakya betekabbet no betle fetash malakya chin tetekabbet alle wem demo qaw men yihal yizetin botay shafnal milon ne yalle ezi as density mat mass over volume ne kibdato le volume sikafno force These are examples of derived physical quantities. They are calculated. They are obtained by what? Calculation. The units are used to measure derived quantities are called derived units. Fundamental units. Derived physical quantity. ዩታችን መለኪያችን በእንጠራለን ድራይቨር ዩኒትስ ብለን እንጠራቸዋለን እንደዛ ፋንዳሜንታል ከሆኑ ፋንዳሜንታል ኳንቲቲ ከሆኑ መለኪያቸውን ፋንዳሜንታል ዩኒትስ ብለን እንጠራቸዋለን ወይ ራስ ድራይቨር ኳንቲቲ ከሆኑ ደግሞ ካልኩሌት አድርገን እናገኛቸው ከሆነ መስፈሪያዎቹን ቀደም አሁን ሜትር ኪሎ ሜትር ያስነዋለ የነበረው ለፋንዳሜንታሎቹ እዚህኛው ላይ ደግሞ ድራይቨር ዩኒትስ ናቸው እንዴት እናያቸዋለን ከሁለቱ ውስጥ ደግሞ እናገኛቸው ማለት ነው ለምሳሌ SI driver is described by mathematically combining ይላል ስለዚህ driving units natural yell look driving units natural yell SI system of international units yalamakaf masfarao chu la driving quantum yagla gult are described by mathematically combined mathematically by mathematics higgami katakarut matakam nagainya chu lam sari dividing liho chila dividing thakman ngalz acho chila or multiplying thabasu likin chila or powering the business powering mat hale kutur ba matakam liho chila so that's my math no fundamental physical quantities-ዎቹ ዩኒታቸውን በጠራፍ ምን ብለን ጠረምብረን ነበር fundamental units ብለን ጠራቸዋለን ሆያራስ driving physical quantity ከሆኑ ግን ዩኒቶቹ ምን ይባላሉ driving physical quantity ብለን ጠራቸዋለን they are depend on what depend on the fundamental physical quantities they are obtained mathematically calculation እንደሚገኙት ዩኒቶቹ ራሳቸው they can be obtained by dividing the ማካፋ ውጤት ሊሆን ይችላል or multiplying የማባዛት ውጤት ሊሆን ይችላል ዩኒቶቹ or powering the base የኃይለ ቁጥር ወይም ደግሞ 10 the power of 3 10 the power of 2 ለምንገጻቸው አይነቶች ሊሆኑ ይችላሉ ነው ለ derived physical quantities and their what SI unit system of international ማለት ነው አለም አቀፍ መስፈሪያ ለምሳሌ area በተመለከተ derived quantity ነው area ነው ሲምቦል መጠቀበት a ነው ዩኒቱ ደግሞ ምንድነው m times m ስለሆነ m squared ነው ስለዚህ ክፍላችሁ ምን ያህል ይሰፋል ወይ ደግሞ የሚታ ክፍላችሁ ወይ ሳሎናችሁ ምን ያህል ይሰፋ ብንባል ለምሳሌ 4 ሜትር ብትሉ ትርጉም አይሰጥም ማለት ነው በፊዚክስ ህግ ወይ ደግሞ በጂና ሳይንስ ህግ ትርጉም አይሰጥም የሚታ ቤታችሁ ስፋቱ ምን ያህል ብትባሉ 3 ማለት ነው 12 ሜትር ነው 12 ሜትር ነው ብትሉ ይሄም ሳይንስ አይሰጥም ለምን 12 ሜትር ብቻ ከሆነ ትርጉሙ ምንድነው ህርዝመት ላይ ያሳየለው ፋንዳሜንታል አደረጋችሁት ማለት ስለዚህ 12 ሜትር ስኩዌር ማለት አለባችሁ ማለት ነው ግቢያችሁ ምን ያህል ይሰፋ ሲባል 200 ሜትር ስኩዌር ማለት አለባችሁ ይመጠቀማል ስለዚህ የእናንተ ክፍል ምን ይታችሁ ለምሳሌ ምን ያህል ነው ስፋቱ እንበል 6 ነው ብትሉ 6 ሜትር ነው ብትሉ ትርጉም አይሰጥም
6 ሜትር ነው ብትሉ እንደዚህ አሁን ለምሳሌ በድራይቭ ኤሪያ ጥያቃችሁ ከሆነ ኤሪያ ከሆነ የ6 ሜትር ብታስቀምጡ እንደዚህ wrong x ነው የሚያደርጋችሁ መምሩ ወይም ደግሞ ትክክል ነው ስለዚህ you should put the meter square here ሜትር ስኩ ማስቀመጥ አለባችሁ ማለት ነው እንበልና ቤታችሁ ውስጥ ደግሞ ሳጥን አለ ብለን እንበልና ሳጥኑ ቮሊዩም ምን ያህል ነው ብትባሉ ቮሊዩማት ሌንግዝ ዊዝ ሌንግዝ ወይስ እና 23 ነው አባስታችሁ ስፋት ርዝመት ቁመት ነው የሚባለው አባስታችሁ ብታገኙት ነው ምን ያህል ነው ሳጥናቸው ቮሊዩም ብትባሉ 8 ብትሉ it doesn't give any sense sense አይሰጥም ማለት ስለዚህ m ምን ብትሉ ትርጉም አይሰጥም ማለት ነው እየጠቀችሁ ምን ስለሆነ ቮሊዩም ስለሆነ ቮሊዩም ስለሆነ 8 m ነው ብትሉ አይሆንም ስለዚህ look 8 m to ነው ብትሉ 8 ሜትር ስኩዌር ነው ብትሉ ትርጉም አይሰጥም because you are asking about the volume you should say 8 meter cube ብላችሁ እቺ 3 መሆን ይጠበቅባታል ማለት ነው you have to understand this concept ስለዚህ unit እንደዚህ ድራይቪሎች ሆኖ በኋላ እንዳትሸወዱ ያስፈልጋል ማለት ስለዚህ volume ከሆነ you should put the cubic meter ማለት ይጠበቅባቸዋል square meter ለኤሪያ ከሆነ square meter ማለት አለባችሁ ለvolume ከሆነ ደግሞ cubic meter that means the power of 3 መጠቀም አለባችሁ ማለት ነው if you are asking about the speed of the car የመኪናው ስፒድ ምን ያህል ነው ትባሉ 4 ሜትር ነው ብላችሁ መልስ ብትሰጡ ትርጉም አይሰጥም ማለት ነው 4 ሜትር ነው የመኪናው ስፒድ ምን ያህል ትባሉ 4 ሜትር ነው ትባሉ ትርጉም አይሰጥም ስለዚህ it is speed ነው በባህሪ ድራይቭ ስለሆነ ከምና ከምን የሚገኝ ነው ስፒድ ማለት distance ሲካፈል distance over time taken ነው የተጓዘው እና የወሰደበት time ስለሆነ የዲስታንስ መስፈሪያው ምንድነው ሜትር ነው ይሄው ሜትር ነው ይወስደ የታይም መስፈሪያው ደግሞ ሰከንድ ነው ሰከንድ ስለዚህ መኪናው በምን ያህል ስፒድ እየሄደ ነው አራት ብቱ ትርጓሚ ስለዚህ you have to talk about 4 meter per second ማለት ተጠበቅባቸው በሰከንድ 4 ሜትር የተጓዘ ብላችሁ ማውራት ተጠበቅባቸው ማለት እዚህ other point density ነው density ማለት ይሄ ደግሞ mass over volume ነው mass over v m over v mass በኪሎግራም ይለካል ቮሊዩም በሚለካል ይሄ ከዚህ ተወሰደው ቮሊዩም በሚለካል በm ኪዩብድ ይለካል ስለዚህ ደንሲቲው ምን ያህል ነው ብትባሉ ያንድ ነገር ክብደቱ ያለው ክብደት ለጠቅላላ ለይዘቱ ሲካፈል ምን ያህል ነው ብትባሉ 5 ብትሉ it doesn't give any sense senseless ነው ማለት ትርጉም አይሰጥም ስለዚህ you have to add kg kilogram mass በኪሎ ይለካል ቮሊዩም ደግሞ በምን ነበር የሚለካው በቮሊዩም ይሄው እዚህ ጋር ተቀምጦላችኋል በሜትር ስኩዌር ስለሆነ you have to put m cubed ብላችሁ ማስቀመጥ ይጠበቅባችኋል ስለዚህ these are the concept of derived physical quantities the other point examples 1.1 show how the unit of area speed is derived from fundamental units ስለዚህ እነዚህን example ናቸው ለምሳሌ example has show how unit of area speed is derived from the area and the speed indeed እንደመጣ እና ያለ ማለት ነው solution a the equation of the area of a rectangular surface is what area ምን ያህል ነው ብትባሉ area length times width ነው look length times width ነው here is the multiplication sign don't hesitate a multiplication sign ያለ area ማለት ይሄ ነው both length and width are length of what measurement both length and width are length measurement ሁለቱም እንደናቸው distance measurement means hence they are measured in meter ሚለክ ሁለቱም በምንድነው length width በሚለካሉ በሜትር ይለካል ማለት ነው ስለዚህ unit of area unit of length times unit of width unit of area ምንድነው unit of area ማለት m ነው የሚገለጸው ይሄ fundamental አይተናል unit of length በm ነው የሚገለጸው and also unit of width ምንድነው በm ይገለጻል በm ይገለጻል ስለዚህ unit of area ማለት ኤሪያው m times m በማቴማቲክስ ሲክስ ምንድነው m squared in essence m the power of 2 ነው ስለዚህ length times width ርዝመቱ ወይም በስፋቱ ሲባዛ ምን ይሰጣቸዋል equal to what area ነው ማለት ነው area ነው ስለዚህ area is equal to length times width ነው ማለት ነው ይሄ length times width የዚህ length የሚለካው በምንድነው fundamental unit በሜትር ነው የሚቀመጠው በሜትር ነው and also width ርዝመት ስለሆነ የሚለካው በሜትር ነው ስለዚህ ሜትር times ሜትር በማቴማቲክስ ምንድነው ማለት ሁሉ ጊዜ m squared ነው ማለት m the power of 2 ይሆናል ማለት ስለዚህ በዚህ መልኩ ይገኛል ማለት ነው ስለዚህ area ምንድነው driver ነው ከሁለት የተገኘ ስለሆነ ማለት ነው let's talk about the speed the equation for speed እንዴት ነው የሚገኘው ስንል ቀደም ሳወራችሁ ነበር speed ማለት አንድ መኪና speed ምን ያህል ፍጥነቱን እንባል የተጓዘው distance ለወሰደበት ሰዓት ማካፈል ነው the unit of speed is the unit of distance
distance የሚለካው በምንድነው? በሜትር ነው ይሄው በሜትር የሚለካው distance and also the unit of time is measured by what? Second ነው በሰከንድ የሚለካው ስለዚህ ሜትር per second ነው ይቀመጣል ማለት ነው ሜትር per second ነው ይቀመጣል Exercise 1.4 show how the units of the following derived quantities are derived from the units of quantities እንደዚህ እንዴት እንደተገኙ volume density መሳሰሉትን እንደዚህ እንደ exercise ሞክራችሁ volume ማለት length times width times height ነው m times m times m ማለት 3 ሲባዛ m m m ሲባዛ m the power of 3 ያደርጋ ተርቷል density the same ነው mass over volume ማለት ነው ቀደም ያሳይቻችኋለሁ forceንም በዚሁ መልኩ ሞክሩት ማለት ነው The other point, let's talk about the prefix and conversion of bases. Prefix na conversion. Conversion means convert mat meqayer malat. Andun wede lela indet meqayer yichalal emilu neger enna yalle malat meqayer. Unitochin meqayer enna yalle malat. Let's look. The prefix mega malat mega sima symbol M no capital M no mega. That show what is called M, so let me trust M no million to talk a million. Let me know. Ted, but to add examples that and example, Nora Lemsalis, atmosphere and Nora. So, and atmosphere and Nora Lemsali. So, atmosphere and Nora. Okay, sorry. The power of. The power of as the end, who let source arat and missed zero and does the Harigi Baskamato even Marano? Even Sid zero call and the million marath model and the million marath and the million no, even Marano, but so si balance was million marath, source million marath. So as this lalo, again, even who zero comes as source media camera, but true, but the prefix must come, the prefix marat. ይሄን ሁሉ ከመጻፍ 3 ሲባዛ 10 ዘ ፓወር 6 አድርጌ ማስቀመጥ ይችላል ይሄ ሜጋ ብለን ተራዋለን ነው ሌላው ኪሎ ነው ኪሎ ኬ ነው ሲምቦሉ ይሄ ደግሞ 10 ዘ ፓወር ኦፍ ይሄው ይታያችኋል እዚህ ጋር 3 0 ነው ባለ 3 0 ከሆነ ዴሲማል ፕሬዘንቴሽን ምን ያህል ይወክላል ኪሎ ምን አሁን 3 ሜጋ ብዬ በነግራችሁ 3 ሜጋ ሜጋ ቢኤ ወይም 3 ካፒታል ኤም አድርጌ ይሄ ካፒታል ኤም አድርጌ እንደዚህ አድርጌ ባስቀምጥላችሁ ምን ያልኳችሁ ነው ማለት ነው ሜጋ አንዱ ሜጋ ስንት ነው አንዱ ሜጋ 1 ሚሊዮን ስለሆነ 3 ሚሊዮን ያልኳችሁ ነው ማለት ነው 3 ሚሊዮን ያልኳችሁ ማለት ነው እሺ ከዛ ደግሞ ኪሎ ስናይ ደግሞ ዴሲማል ሪፕሬዘንቴሽኑ በአንድ ሺህ የሚወከለው ኪሎ ብለን ከተቀሰ ለምሳሌ 1 ሜትር 1 ኪሎ ሜትር ስንት ሺህ ሜትር ነበር ታስቡታላችሁ 1 ሺህ ሜትር ነው 1 ኪሎ ሜትር 1 ሺህ ሜትር ነው ስለዚህ 3 km አርጊ ባስቀምጥላችሁ km አርጊ ባስቀምጠው ስንት ያልኳችሁ ማለት ነው 1 ኪሎ ሜትር 1 ሺህ የምትወክለው ይሄው እዚህ ጋር ተቀምጣ 1 ሺህ የምትወክለው ስለዚህ 3000 ሜትር ነው ያልኳችሁ ማለት ነው ሜትር ነው ያልኳችሁ ነው ዘጎል ዝቅ ተብዬ ማለታችሁ ማለት ነው ስለዚህ ኪሎ 1000 ነው ሴንቲ የሚለው ቃል 100 ነው ይሄ ኔም 100 ነው የሚያሳየው ይሄ ሜጋ ሚሊዮን ያሳያል ማቺንግ ገብ ጠቆች እንደተሸወዱ ኪሎ 1000 ያሳያል ሴንቲ 100 እንደያሳያል 0.01 ማለት ነው ሚሊ ሚሊ በስሞል ኤም ተወከለች ታየ ስሞል ኤም ተወከለው 1000 ሺኛ እንደ ቲኤች መተውቀት ታያችሁ እዚህ ጋር ሺኛ እንደማለት ነው አንድ ሺኛ እንደማለት ነው 1000 ማለት ይሄኛው ደግሞ ሴንቲ የሚለው ቃል ቲኤች የሚለው 100 ማለት አይደለም 100ኛ ማለት ነው 100ኛ ከመቶ ነገር አንድ እንደማለት ነው ይሄን ወደ ሂሳብ ብትቀይሩት 1 ኦቨር 100 ነው የሚሆነው ይሄኛው ደግሞ 1 ኦቨር 1000 ይሆናል ማለት ይሄኛው ደግሞ በ10 በ100 በሺ ይሄ ማይክሮ ስንል ደግሞ ሚሊዮንስ ማለት ነው ይታያችሁ እዚህ ጋር ሚሊዮንስ ናት አንድ 1 ሚሊዮን 1 ሚሊዮን አንዷ ቅንጣት እንደማለት ነው 1 ሚሊዮን አንዷ ቅንጣት ማለት ነው ስለዚህ በፖይንት ሲቀለት ኢች ፖይንት እዚህ ጋር በአንድ በሁለት በሶስት በአራት በአምስት በስድስት ቦታ ይሄዳለች ማለት ስለዚህ አንድ ማይክሮ አንድ ማይክሮ ነው ብዬ ባስቀምጥ እንደዚህ ሲምቦላችሁ ስለዚህ ማይክሮ እዚህ ጋር ያለችው ሲምቦል ስለዚህ እንደዚህ አንድ ማይክሮ ነው ብዬ ባስቀምጣችሁ ማለት ነው አንድ ማይክሮ በጣም ትንሽ ነገር ዛት ሚንስ አንድ ሚሊዮንኛ ናት ማለት ነው 1 ሚሊዮን ሰድ ዜሮ አይደል እንደዚህ ያለው እንደዚህ አጋችሁ ማስቀመጥ እንደዚህ ነው ማለት ነው ምን ማለት ነው ይሄ ማለት አንድ ማይክሮ ነው እንደዚህ ቢያይ ባስቀምጥላችሁ በዛ ነገር በክፍል ያስቀምጡት ባል ከአንድ ሚሊዮን ውስጥ አንዷ ነገር ናት ማለት ነው ሚሊ የሚለው ቃል ደግሞ ስንተኛ 1000 ስም ያ 1000 ስማት ማለት ነው አንድ ነገር ይኖረናል ከአንድ ነገር ላይ አንድ ሺኛ ናት ማለት ነው እንደዚህ ናት ማለት ነው አንድ ሺኛ ናት ማለት ነው በጣም ትንሽ ናት ማለት ነው ስለዚህ አንድ
m አርጊ ባስቀምጥባቸው and mega ማለት ነው and ቁጥር አርገን k ካስቀምጠን and kilo ማለታችን ነው and ነገር አርገን sin ካስቀምጠን and centi ማለት ነው and አርገን ደግሞ small m ካለ and milli ማለት ነው and አርገን micro ካለ and micro ማለት ነው and micro ማለት ምን ማለት ነው የአንድ ነገር and milli የኛ ሽርፍራፊው አንድ ማለት ነው ማለት ነው So the other points that will add here is what you have to understand the if you have if you might be asked to you might be asked to the some relationship or in matching by matching በመጨም ጠቋቸው ይችላሉ ዋናው ሐሳብ ግን ይሄን እንድታቁ ያስፈልጋል ማለት ነው ስለዚህ a shorthand form of writing very large and very small number is known as prefix ምን ማለት ነው ይሄ ማለት ምን ማለት ነው ሾርት ሃንድ ናት ሾርት ሃንድ ምንድነው ስለዚህ ፕሪፊክስ ምንድነው እንበል ፕሪፊክስ ኢትስ ዋት ሾርት ሃንድ ፎርም አጭር ጽሑፍ ነው ሾርት ሃንድ ፎርም ኦፍ ራይቲንግ ቬሪ ላርጅ ኤንድ ቬሪ ስሞል ነምበርስ ኢዝ ኖን አስ ፕሪፊክስ በጣም ትልቅ የሆነ ቁጥር ወይም ደግሞ በጣም ትንሽ የሆነ ቁጥር ባጭሩ አጥራ የምጽፍበት መንገድ ኢዝ ኖን አስ ፕሪፊክስ እንጠራዋለን ስለዚህ አንድ ሚሊየን ብለን ከመጻፍ 10 ዘ ፓወር ኦፍ አንድ ሚሊየን ብለን ከመጻፍ 6m ብለን መጻፈው ሜጋ ሊወክልናል ማለት ነው 832000 ምናምን ብለን ከመነዋራ 832k ካደረገ 832000 ይወክላል ማለት ነው this is a shorthand form of writing very large or very small numbers using is known as prefix The other conversion of Bayesian units conversion of Bayesian units እንዴት ይቀየራሉ ለምሳሌ 90 ሜትር ወደ ኪሎ ሜትር ወይም ደግሞ conversion of Bayesian units ምንድነው conversion ማለት መቀየር ማለት ነው መቀየር ነው it is often necessary to convert between units measurement አንድ ሰጠን ሜጀርመንት ወደ ሌላ ያደርግን መቀየር እንችላለን ማለት ነው ይሄን እንዴት እንቀይራለን ነው to convert from one unit to another with in the scientists usually means moving a decimal ነው ስለዚህ conversion of Bayesian units አንድን unit ወደ ሌላ unit ስንቀይር conversion from one unit to another within the scientists በscientists the system of international ወይ ደግሞ ዓለም አቀፍ የመስፈሪያ ህጎችን ወይ ዩኒቶችን በመጠቀም መንቀየር ኮሌ ኮንሴፕቱ ምንድነው ሐሳቡ ምንድነው usually means moving decimal point ነው ባጭሩ moving decimal point decimalዎችን ወደ ቀኝ ወይ ደግሞ ወደ ግራ ማንቀሳቀስ ነው ምን ማለት ነው ይሄስ እንዴ let's see you can convert within the SI system relatively easily by simply multiplying or dividing the number by the value of the prefix ስለዚህ እንዴት ነው ዲሲማል እንቀሳቀሰው ስንል ምንድነው ዲሲማል እንዴት እንቀሳቀሰው ለቀኝ ወደ ግራ እንዴት እንቀሳቀሰው ስንል you can convert within the SI system relatively easily በጣም በቀላሉ by simply multiplying or what dividing the number by the value of the prefix value ወይ ደግሞ ቀደም ሜጋ ኪሎ ሴንቲ ያባላችሁ በነዛ how let's see for example the prefix is equal to say mega capital m እነዚህ ያሉ ቀደም 1 ሚሊዮን ነው decimal representation ብላ የሚወክለው 1000 ነው ይወክላል ኪሎ አኖ ሜጋ 1 ሚሊዮን ይወክላል ኪሎ 1000 ነው ይወክላል ሴንቲ 100 100ኛ ነው ይወክላል ሚሊ 1000ኛ ነው ይወክላል ማይክሮ 1 ሚሊዮንኛ ነው ይወክላል ነው ለምሳሌ convert 6.5 kg kilogram to gram ቀይሪልን solution let's see since kilo k is a prefix 6.0 kilogram ተሰጠን ይጠየቀው since kilo k is a prefix representing 1000 look at የብላችሁ ኪሎ የሚወክለው ስንት ነው ብለናል ኪሎ ይታያችሁ እዚህ ጋር ኪሎ ይችላል የሚወክለው 1000 ነው የሚወክለው ነው ተሰጠን 6.5 kilogram ነው 2 ግራም ወደ ግራም ቀይሩ ነው so 6.0 kg is equal to 6.5 times 1000 g ነው ባጭር ማለት ነው ኪሎ መተለውቃችን የምትወክለልን ኪሎ ግራም መተለውቃችን የምትወክለልን 1000 ስለሆነ ተሰጠነ 6.5 ኪሎ ግራም ነው አይደል 6.5 kg ስለተሰጠነ ወደ ቀይታ ወደ ግራም ነው ቀይሎ ተባለ ይታያችሁ እዚህ ወደ ግራም ቀይሎ ስለተባለን እንደምናደርገው 6.5 ነው ስለተቀጣ kg የሚለውን በkg የምትምናስገባለን ኪሎ የሚለው 1000 አይደል እቺ 1000 የምትወክለልን ይሄው እዚህ ጋር k የምትለው 1000 የምትወክለው ስለዚህ ቀጥተን እናደርጋለን ቁጥሩን ከወሰድን በኋላ we have to what
زيم غرام على زيم غرام قطن كين الناس وغرا بكيمتك من الناس قبل بس بكيمتك عنش الناس قبل سدس يبازا بمست سدس شيء أمس متو غرام أرجن باتشو من ناقر إن شاء الله لأنه example ليلا convert 200 meters to kilometers سيلان 200 meters متر هي وزي meters إيش meters هي قال تكمل تكمل من جم ما تونا برتشي لاسوال تكمل تكمل من جم ما تونات convert 200 meters to kilometers we know that 1 kilometer من ناق من شاشة 1 kilometer is equal to 1000 meter no then we will ask if 1000 meter is 1 kilometer. We will ask if 1000 meter is 1 kilometer, then what will be 200 meters? Let's take a look. I'm going to take a look. It's a certain. Let's take a look. 200 meter. 200 meter. What is kilometer? You know. This is a kilometer. Kilo. Kilometer. How is it? Kilo. Here, kilo. Let's. كيلو عالج تيجي 200 متر سودا كيلومتر كيلومتر ولا كيلومتر كيلومتر سودا إيه سنت كيلومتر يهون على نبي كيلومتر سنت يهون على مليون نقل تيجي كنا سلا زي هن عندي سنسال على مليون نقل لما يت let's see yes convert 200 متر كيلومتر so we know that 1 kilometer is equal to 1000 meter Then we will ask if 1000 meter is 1 kilometer, then what will be 200 meter? And if you meter are 1 kilometer, then we will ask if 1000 meter is 1 kilometer, then what will be 200 meter? Look, 1 kilometer is equal to 1000 meter. If you ask if 1000 meter is 1 kilometer, then what will be 200 meter? Then what will be 200 meter? Then what will be relationship መነሻ ዝምድናቸው ሁሉ ግዜ በዚህ የሚዘመዱት ኪሎ ሜትርና relationship 1 ሺህ ሜትር ሲሞላ 1 ኪሎ ሜትር እንቀይራለን ማለት ነው ስለዚህ የተሰጠን ጥያቄ 200 ስለሆነ በተሰጠን ትክክል ይታያችሁ ሜትርን ተሰጠን ስለዚህ የተሰጠን ተሰጠን ትክክል እንጽፋለን 200 ይሰጠናል ዋት ዊል ቢ ሚሊዮን ኪሎ ሜትር እንቀይራው ስንት ይሆናል ይሄ ባጭ ማቴማቲካሊ ክሪስ ክሮስ የሚባል ህግ አለ ያው ሂሳብ ስትማሩ ታስታውሳላችሁ ክሪስ ክሮስ ማልቲፕሊኬሽን ይባል ክሪስ ክሮስ ናደጋል ክሪስ ክሮስ ማለት ነው ይሄኛውን ይወላችሁ በዚህ እናባዛለን ታያችኋል ይሄው እዚህ ጻፈላችሁ 1 ኪሎ ሜትር ታይምስ 1000 ሜትር እናባዛለን ቀጥሎ እቺ ደግሞ ጥያቄ ምልክት አለች አይደል ይሄው ጥያቄ ምልክቷ በዚህ ትባዛለች ይሄው በዚህ ይሄኛው የመጀመሪያው ይሄው እዚህ ጋር አለ 1 ኪሎ ሜትር ይሄንን 1 ቢ ለያዘ ጻፈላችሁ 1 ኪሎ ስለ ይሄኛው ደግሞ ከዚህ ጥያቄ ምልክቱ ደግሞ ወደ 2000 ሜትር የሚያባዛ ሁለተኛ ብለን እናስቀምጣው ስለዚህ 1 ኪሎ ሜትር ሲባዛ በ200 ሜትር እናስቀምጣለን ከታችቺ ጥያቄ ምልክቷ ሲባዛ ጥያቄ ያው እናንተ አንደርስታንድ ስላደረጋችሁ ስለሆነ ሲባዛ እዚህ ያርገ ማስገባት እንቻን ጥያቄ ምልክቷን እናስገባለን ማለት ነው ጥያቄ ምልክቷ ያለው የተሟላውን ከላይ ይሄው እዚህ አንድ ጓደኛ አለው እዚህ አንድ ጓደኛ አለው አንድ ጓደኛ አለው አይ ሚን እዚህ ጥያቄ ምልክት ያለው እዚህኛው ጓደኛ ስለሌለው ከስር እንጽፋለን ማለት ስለዚህ እንስናባዛ ምንድነው የሚሆነው ይታያችኋል 1000 1 ኪሎ ሜትር ታይምስ ይሄ በ200 ሜትር ይባዛል and also over ካረግን በኋላ ይታያል እዚህ over አለ አይደል over ካረግን በኋላ ጥያቄ ምልክት ሲባዛ በ1000 ሜትር እናረጋለን ነው look እዚህ ጋር ምን አለቻችሁ ይሄው ሜትር አለቻችሁ እዚህ ጋር ታያችኋለች እዚህ ጋር ሜትር አለች አይደል እቺ ሜትር በዚህኛው ሜትር ትጠፋለች ማለት ነው ስለዚህ ምን ቀረ እዚህ ጋር ዩኒቱ ምን ቀረ ኪሎ ሜትር ቀረ ማለት ነው ስለዚህ 1 ሲባዛ በ200 ኬም እዚህ ኳቱ ኢት ቢካምስ ዋት 200 ኪሎ ሜትር ይሆናል ማለት ነው 200 ኪሎ ሜትር ይሆናል ስንል ይሄ ስታባዙት ይሄው እዚህ ጋር አንድ ኪሎ ሜትር በ200 ሜትር ይሄው ሜትሩ አንድ ሺህ በዚህ ይጠፋል እዚህ ጋር ታያችሁ እዚህ ጋር አንድ ሺህ ትጠፋለች ስለዚህ 200 ኪሎ ሜትር ኦር 1000 ሜትር ይሆናል ማለት ይሄ ፎርሙላ እዚህ ጋር ያለው ፎርሙላ ይሆናል ስለዚህ ምንድነው ይሄ ማለት 200 ሲካፈል 1000 ማለት መጨረሻ ምን ታገኛለች ይሄ 0 ታያችሁ ይሄ 0 ይሄ 2 0 ያጠፋባችኋል ስለዚህ መልሱ እንት ማለት ነው 2 አስረኛ ይሆናል ማለት ነው 2 አስረኛ ምን ዩኒት ያስፈልገው 210ኛ ያልጠፋችሁ መስፈሪያችሁን ኪሎ ሜትር ናት ኪሎ ሜትር ናት ነው 210ኛ ኪሎ ሜትር ማለት ግን ምን ማለት ነው 210 ኪሎ ሜትር ማለት በሂሳብክ 0.2 በደስማ ወደዚህ ተመጣና ነጥቧ መጀመሪያኛ ቁጥር የነበረች ስታካፈል እዚህ ጋር ተመጣጣባችኋለች ስለዚህ 0.2 ኪሎ ሜትር ነው ማለት 0.2 ኪሎ ሜትር ነው ማለት ጋይስ ሃው ቱ ኮንቨርት ኤክሰርሳይዝ ኮንቨርት ዘ ፎሎዊንግ እነዚህን ቀይሩላችኋል እንደዚህ ለመቀየር
convert the following into a natural exercise. I'm sorry, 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 kilogram ይሄ በዚህ ላይ በኩል አንድ ቀስ ይታያችኋል ይሄኛው ቀስ በዚህ በኩል የሚሄደው ይሄ ወደዚህ እየቀየረልን የሚሄደው ወደዚህ ቀስ ከዛ ደግሞ ይሄን ወደዚህ ለመቀየር ይሄን ወደዚህ ለመቀየር ይሄን ስቴፕ ተካለ በአንፃሩ ደግሞ ትንንሾቹን ደግሞ ወደዚህ መቀነስ ከፈለግን ደግሞ በዚህኛው ስቴፕ እየተጠበቅን ሄዳለን ምን ማለት ነው ይሄው ከዚህ ወደዚህ ከዚህ ለምሳሌ ኪሎግራምን እዚህ ላይ ኪሎግራም ይታያችኋል ወደ ግራም መቀየር ብንፈልግ ህጉ ምንድነው ማልቲፕላይ ማለት ነው በምን ማልቲፕ ተሰገላችሁ በአንድ ሺ ግራሙን ደግሞ ወደ ሚሊግራም መቀየር በተፈልጉ በ1000 ታባዛላችሁ ማለት ያው እዚህ ድረስ አትሄዱም እስከ ሚሊግራም አትሄዱም ባለው ክፍለ ግዳታችሁ አትሄዱም ሐሳቡ ግን እንደዚህ ነው ባጭሩ ሐሳቡን ተረዱት ያለው እንጂ እዚህ ድረስ ላይ ትችላላችሁ ይሄ ነው ኪሎግራምን ወደ ግራም መቀየር በተፈልጉ ምን ታረጋላችሁ ባጭሩ በ1000 ታባዙታላችሁ ወይራስ ግራሙን ደግሞ ወደ ግራም የነበረውን ወደ ኪሎግራም መቀየር በተቀዩ ደግሞ በ1000 ምን ታረጋላችሁ ዲቫይድ ታረጋላችሁ ያው እዚህ ዲቫይድ ታያችሁ ዲቫይድ ነው ሜትሪክ ደግሞ ሲሆን ሜትሪክ ሲሆን ርዝመቶች ደግሞ ኪሎ ሜትር ነው ይሄ ለክብደት ነው ርቀቶችን ደግሞ ወይ ደግሞ ዲስታንሶችን ደግሞ መልካት ወይ ደግሞ ዲስታንሶችን መልካት ተፈልጉ ደግሞ ኪሎ ሜትሩን ወደ ሜትር መልስ ተፈልጉ ይሄው እዚህ ጋር ምንድነው ያለው ይሄው ማባዛት ነው ታያችኋል ትልቁን ዩኒት ትልቁን መስፈሪያ ወደ ትንሽ መሆን መቀየር ከፈለጋችሁ ምን ማድረግ ነው ማባዛት ነው ለምሳሌ ኪሎ ሜትር ወደ ሜትር ብታደርጉ ተሰስራችሁ 1000 ስለሆነ በ1000 ምን ታደርጋለህ ታባዛለች ሜትሩን ወደ ሴንቲሜትር መቀየር ብትፈልጉ ሜትሩን ወደ ሴንቲሜትር መቀየር ብትፈልጉ ምን ታደርጋላችሁ ቀጥታ የተሰጣችሁን ቁጥር በመቶ አባታችሁ ትናገራላችሁ ማለት ነው ሴንቲሜትሩን ደግሞ ወደ ሚሊሜትር ቀይሩ ተባለው ምን ታደርጋላችሁ ዘይታችሁ ቀጥታ በምን ታደርጋላችሁ ባትታባዛላችሁ ማለት ነው this are the short hand form በቀላሉ በዚህ መልኩ ይሄን ጥያቄ ያያችሁ ታስተላላችሁ ማለት ነው ሌላው አሁን ከዚህ መመለስ ብትፈልጉ ደግሞ ሜትር የነበረው ሚሊሜትር የነበረው ወደ ሴንቲሜትር መቀየር ብትፈልጉ ይሄ ደግሞ ማለት ነው ትንሹን መስፈሪያ ወደ ትልቁ መስፈሪያ መቀየር ብትፈልጉ ምን ታደርጋላችሁ ሚሊሜትር ወደ ሴንቲሜትር ለመመለስ ዲቫይድ ነው ይሄው በአስር ዲቫይድ ታደርጋላችሁ ሴንቲሜትር የነበረውን ደግሞ ወደ ሜትር መቀየር ብትፈልጉ ሴንቲሜትር የነበረውን ሜትር ቀይሩ እዚህ ዲቫይድ ታደርጋላችሁ በስንት በመቶ ይቻላል ቁጥሩ አዚ 100 ናት እዚህ 10 ናት እንደተሸወዱ እዚህ አዘ ሜትር የነበረውን ወደ ኪሎ ሜትር መቀየር ብትፈልጉ you have to divide them ማካፈል ለህም በስንት በ1000 this is a shorthand form ለምሳሌ write the following quantity in units with the approximate prefix l ይሄ በprefix መጻፍ ነው 3500 ነው የሚለው 3500 3.5 times አንድ ስለዚህ አንድ ሽምቦከ በቂ አይደለ 3.5 ኬ ማትቻላችሁ ማለት ነው በዛ ብቻ ተፈለ ለምሳሌ ይሄን ቀይሩ ይላችኋል እዚህ ጋር ሲምፕል እዚህ ጋር አንድ ቺሲ ዲን እናያስም ብለን በቀላሉ ዲን እናያስ ኪ ዲ ስንት ናት 50 ሜትር ወደ ሚሊሜትር መልሱ ይምለው ስለዚህ ይሄን ያው ተጠቀማለሁ ማለት ባጭሩ በቃ 50 ሜትር ከዚህ የሚጀምረው ወደ ምን ቀይር ነው የሚለኝ ወደ ሜትር እዚህ ሜትር ነበረ ወደ ሚሊሜትር ቀይር ነው ስለዚህ ምንድነው ማረከው ሜትር ከዚህ እንደሳለው ማለት ነው የተሰጠኝ 50 ሜትር ነው 50 ሜትር ወደ ሚሊሜትር ስለሆነ የመጀመሪያ በዚህ ሳባዛ ወደ ሴንቲሜትር ቀይርልኝ ስለዚህ ከዚህ ቀጥሎ ወደ ሚሊሜትር ነው ማለት በ10 መቀየር ስለዚህ ተመልከቱ ቀጥታ ሜትርን ወደ ሚሊሜትር ለመቀየር ምን አደርጋለሁ ማለት ነው እዚህ በመቶ አባዛ ነው እዚህ በ10 አባዛ በ1000 ማባዛ መልሱ ያ ነው በ1000 አባዛ ቁጭ ማለት ይችላል ማለት ነው ስለዚህ ባጭሩ ለምን ሜትርን ዘሉ ይው ሜትርን ወደ ሚሊሜትር ስለሚለኝ ሜትር ወደ ሴንቲሜትር በመቶ አለው በመቶ ባልታለበት ይለኛል ሴንቲሜትሩን ደግሞ ወደ ሚሊሜትር ለመለስ ባስተባዛውልኝ ስለዚህ ከዚህ ተነስቼ ሉካ ሜትር ተነስቼ እስከዚህ እስከመጣ ድረስ 100 ሲባዛ በ10 1000 ጊዜ ስለዚህ አጥተ 50 ሲባዛ በ1000 አርጌ 50 ሲባዛ በ1000 ስንት ነው 50000 ነው የሚሆነው ማለት ነው በረጅም መንገድ ሳትቻላችሁ this is the way how to easily convert each units from a given ኮሽን ከተጠየቀ በቀላሉ በዚህ መልኩ ሶልቭ ማድረግ እንችላለን ማለት ነው